ዓመታዊ ደሞዝ ስንት ቢሆን ደስ ይላል? 4 ሚሊዮን 200 ሺህ በላይ። እኔ ደሞዜ ደስተኛ የሚያደርገኝ እኔ ያው ወራዊ 200 ነው ሲባዛ በ12 ደግሞ ያው 204 ሚሊዮን ቢሆን ደስተኛ ነኝ። ደሞዜ እስከ 3.2 ሚሊዮን ምናምን ወራዊ አይደል? በህይወት ውስጥ ደስተኛ መሆን ትልቁ ግባችን ነው። ነገር ግን ብዙ ጊዜ አእምሯችንን የሚረብሽ አንድ ትልቅ ጥያቄ አለ። ስንት ብር ደሞዝ ቢከፈለን ነው የእውነት ደስተኛ የምንሆነው? እንኳን ወደ ካሌክስ ማት በሰላም መጣችሁ። ደሞዝ ስንት መሆን አለበት? ደስታስ የሚሰጠን እስከ ስንት ቢሆን ነው? ሳይንቲስቶች በቁጥር ስላስቀመጡት የደሞዝ ልክ ያሉታል። ሌላም ጠቃሚ ነጥብ አያይዘን አቅርበናል። መልካም ቆይታ። ደስታ ውስብስብ በሆኑ በተለያዩ ጉዳዮችና ሁነቶች ይወሰናል። ፍቅር፣ የግል አስተሳሰብ፣ አይረሴ ገጠመኞች እና የመሳሰሉት ትልቅ ተጽዕኖ ቢኖራቸውም ሳይንስ ከዚህ በዘለለ የደሞዝ መጠን ሊሰጠን ስለሚችለው ደስታ ቁጥራዊ ግምት አስቀምጧል። እስኪ እነዚህ ጥናቶች የገለጹትን ለማየት እንሞክር። በተወሰኑ የሳይንስ ሊቃውንት ቡድን መሰረት ሰዎችን የሚያስደስት ትክክለኛ የገንዘብ መጠን ወስነዋል። Based on extensive research using data from the Office for National Statistics and the Happy Planet Index, we have discovered the annual salary in 2023 that would enable individuals to live a happy life. በነሱ ግኝቶች መሰረት ሰዎችን የሚያስደስት አስማታዊ ቁጥር ወይም የደሞዝ እርከን በአመት 33864 ፓውንድ ወይም 39000 ዩሮ ሲሆን ይህም በኢትዮጵያ ወደ 2,283,302 ብር ይተረጎማል። ይህ ጥናት የተካሄደው በሀገር እንግሊዝ ቢሆንም በደሞዝና በደስታ መካከል ስላለው ግንኙነት ለኛም ጠቃሚ ግንዛቤዎችን ይሰጣል። ነገር ግን በጥልቀት መመርመርና ሰፋ ያለውን አንድምታ መረዳት በጣም አስፈላጊ ነው። በመጨረሻ ወነተኛ ደስታ በገንዘብ ብቻ የሚወሰን እንዳልሆነ ማስተዋወሱ በጣም አስፈላጊ ነው። ያለን አመለካከት፣ ግንኙነታችን እና ህይወት ለሚሰጠን ነገር ያለን አድናቆት ዘላቂ ደስታን ለማግኘት ጉልህ ሚና ይጫወታል። እንደማጠቃለያ ሳይንስ ገንዘብ ምቾትን እና ድልን መስጠት ቢችልም ለወነተኛ ደስታ ግን ሚስጥሩ ገንዘብ ብቻ እንዳልሆነ ያስረዳል። ስለዚህ ገንዘብን ዋጋም ሆነ የሚመጡልን የማይዳሰሱ የህይወት ዘርፎች ሚዛናዊ በሆነ መንገድ በማድነቅ ደስተኛ ለመሆን እንጥቃ። ለተጨማሪ መሰል ቪዲዮዎች ቻናላችንን ሰብስክራይብ እና ላይክ ማድረግ አይርሱ። እስከሚቀጥለው ጊዜ ድረስ ደስተኛ እንዲሆኑ እንመኛለን።